2017 አዲስ አመት በሰላም አደረሳችሁ። አዲስ አመት አውደ አመት ሲሆን መቼም እኛ ኢትዮጵያውያን በዓልን ማድመቅ እናውቀበታለን። ይህንን በዓል የበለጠ የፈካ ያማረ ለማድረግ ደግሞ በርካታ ተግባራትን ነው መቼም የምናከናውነው። ከነዛ ውስጥ እንግዲህ ሸመታው ይገኝበታል። ከዛም ባሻገር ደግሞ በየቤቱ በየጓዳው ያለው የአውደ አመት ሽር ጉድ ደግሞ እንዲህ የሚገለጽ አይደለም። በተለይ ደግሞ በዓሉን ከቤተሰብ ጋር ከዘመድ አዝማድ ጋር ሰብሰብ ብሎ ሲከበር ደግሞ ትልቅ የበዓል ድባብ ነው የሚፈጥርልን ማለት ነው። ነገር ግን ደግሞ ይህንን አውደ አመት በስራ ላይ የሚያከብሩ በርካቶች ናቸው። ከዘመድ አዝማድ ጋር የማይሆኑበት አጋጣሚ ሰፊ የሆነ የበርካታ ተቋማት ባለሙያዎች ይገኛሉ። ከነዛ ውስጥም እንግዲህ በሚዲያው ዘርፍ የሚሰሩ ጋዜጠኞች፣ ባለሙያዎች ይገኙበታል። እኛም እንግዲህ አዲስ አመትን ምክንያት በማድረግ የአዲስ ዋልታ ቴሌቪዥን ጋዜጠኞች፣ የሚዲያ ባለሙያዎች እንዴት ነው በዓልን የሚያከብሩት ስንል እንግዲህ ከነሱ ጋር ቆይታ አድርገናል። አብራችሁን ሁኑ፣ ተከታተሉ። እርግጥ ስራ ቦታ ላይ ሆኜም ደስ የሚለኝ ነገር አለ። ብዙ ጊዜ ስራ ቦታ ላይም ስትሆኚ ከጓደኞችሽ ጋር ከስራ ባልደረቦችሽ ጋር ሆነሽ በጋራ ነው የምታሳልፊው እና እሱም ራሱን ችሎ ቤተሰባዊ ህይወት አለው። የተለያዩ ነገሮችን እያደረግን ነው። እንደየቦታው እንደምትሰሪበት መስሪያ ቤት ቢለያይም አብረሽ ጊዜ ለማሳለፍ በዓል በዓል የሚመስል ድባብ ለመፍጠር እናደርጋለን እና እቤት በዓል አለማሳለፉ እንዳለ ሆኖ ግን ደግሞ ስራሽ ቦታ ላይ እንደነሱ አይነት ነገሮች ማድረጋችን ደግሞ ደስ የሚል ስሜት እንዲሰማን እና ሳይታወቀን ቀኑ እንዲያልፍ የሚያደርግም ጭምር ነው። እንግዲህ እንደሚታወቀው በተለይ ጋዜጠኝነት ፈታኙ ነገር ምንድን ነው? በተፈለግሽበት ሰዓት መገኘት ነው ብዬሻለሁ እና ብዙ ጊዜ እንግዲህ እንደዚህ አይነት ነገሮች ያጋጥማሉ። ከቤተሰብ ወጣ ስትይ በዓል ሲመጣ ሃይማኖታዊ በዓልም እንደዚሁ ሌሎች በዓላቶችም ሲመጡ ሁልጊዜ ትዝ የሚልሽ ቤተሰብ ነው። በተለይ ደግሞ ከቤተሰብ ጋር ጥሩ ቁርኝት እንዳለ አንድ ሰው ብዬ ሳስብ ማለት ነው። እነዚህ አይነት ነገሮች ከቤተሰብ ውጭ በዓል ወጥቶ ማክበር አልለመድኩም። በዓል በመጣ ቁጥርም የሆነ ሰዓት ይጨንቀኛል። ጋዜጠኛ ስትሆኚ አመት በዓል ሲመጣ ኢቨን ሀገራዊ ወይም ብሔራዊ በዓላት እንኳን ሲኖሩ እኛ በጣም በውጥረት ውስጥ የምናሳልፍበት ጊዜ ነው። በርካታ ስራዎች የሚበዙበት ጊዜ ነው እና ብዙም የበዓሉን ድባብ በተለይ የጋዜጠኝነት ሙያን ስራ ከጀመርኩ ጊዜ ጀምሮ የበዓልን ድባብ ያው ስንሰራው ነው የምናውቀው። ማለት በዓል ደረሰ፣ ከዛ ከስራ ይሄ ሙያዊ ከሆነው ስራ ጋር ያለውን ነገር ነው እንጂ የምናውቀው። ብዙ ጊዜ ቤት ስትሄጂ ወይ ቤተሰቦችሽ ተኝተው ምግቡ የተበላበት እቃ ምናምን፣ ያ ነው ምናልባት ድባቡን ሊያመጣልሽ የሚችለው እንጂ አብረሽ ከቤተሰቦች ጋር ሆነሽ ያን ያህል ትዝ አይለኝም። በዓልን በስራ ገበታ ላይ ሆኖ ማሳለፍ ምን ይመስላል የሚለውን የተቋማችንን ጋዜጠኞች በየቢሯቸው እየገባን እንግዲህ ቆይታቸውን እየተመለከትን ነው የምንገኘው። ጠዋት ወደ ስራው ለስራው ስትመጪ ፋሚሊ እዛ ጉድ ጉድ እያለ አንቺ ስትወጪ በቃ የእነሱን ፊት አይተሽ ነው የምትወጪው። መቼም እንግዲህ ይሄ ጦር ሜዳ እንደሚሄድ የጀግና እናት በሰላ እንትን በድል ተመለስ ተብለሽ አለ የምትሄጂው። በቃ ሁልጊዜ እንደዚህ ነው፣ በቃ ሁልጊዜ በዓል ብቻችንን ነው ምናምን ነው የምትባየው እና እንደዛ ተብለሽ ስለምትወጪ በጣም እንትን ይላል፣ ትንሽ ይከብድሻል። ሀሳቡን ይዘሽ ነው የምትመጪው እና ላይ ብላይ ሁልጊዜ ስትሆኚ ታስብ ያለሽ አንድ ሴት ልጅ አለችኝ እና የእውነት በቃ በዓልም ብዙ ጊዜ አሳልፌ ከእሷ ጋር አላውቅም እና ማታ ነው ማገኛት ብዙ ጊዜ እና በቃ በዓልንም ታከብረው ወይ አክስቷ ልጆች ጋር ወይ በቃ ከእናቷ ጋር እና በቃ ሌላው ፋሚሊ ጋር እና መቼ ነው አባዬ በዓል የምናከብረው ብላኝ ታውቃለች። ገና ሕፃን እኮ ነች እና የሆነ ጊዜ ከበደኝ ለራሴ ማለት ነው። ግን ያው ስራዬ ስለሆነ ምንም ማድረግ አልችልም። ብዙ ጊዜ ግን በበዓል ሰሞን አሁን ከባለፈው አረፋ በዓል አንድ ትውስታ ባጋራሽ ማለት ነው። እኔ ለበዓል የአረፋ ቀን ቤት ቁጭ ብያለሁ ቤት ዘመድ ጋር እዚሁ ቅርብ ባለው አዲስ አበባ ባሉ ወደ አየር ጤና አካባቢ ሄጄ በዓል እያከበርኩ ነው እና በአጋጣሚ አንድ ስልክ ተደወለልኝና ዛሬ ስፖርት እንዳለ ታውቃለህ አይደል ተባልኩ። አጋጣሚ ሆኖ ማለት ነው። ከዛ ምንም ማድረግ የምንችልበት እድል የለም፣ አረፋ ነው። በአጋጣሚ ሆኖ ደግሞ ቀኑ እኔ ላይ ነው፣ ተረኛ ነው የነበርኩ ለጓደኞቻችን
ተደዋወልን አንተ ከዛ ከመትመጣ እኔ ከዚህ ሸፍራለሁ ተብሎ ነው ሄደው እኔ ግን ያ የሥራው ዲሲፕሊን እንደሆነ አመኘ ቀበላለሁ አንደኛ የሞዶን እጅግ በጣም የማከብረውን ጋዜጠኝነት ሥራ ስለምሰራ በዚህ አይነት ነገር ብዙም ሰርፕራይዝ አለውንኩ መተን ዜናውን የሸፈንበት እኔም ከዛ ሁኜ ደግሞ ጽፈን ዜናዎችን በቴሌግራም ለጓደኛ ያጋራሁበትና በዛ መንገድ ያየር ሰዓቱን የሸፈንበት ሁኔታ አስተዋውሳለሁ ሁሌም ቢሆን ቤተሰብ እየጠበቀሽ መሄድ አለመቻል በቃ ትልቁ ነገር እሱ ነው ሁሌ ፋሚሊ ደውልልሻል ኢቭን ቅርብ ስለሆነ የቤተሰቦች አካባቢ ይጠብቁኛል በቃ ትመጣለች እየመጣሽ ነው አገኘሽ መኪና እንትና እኮ ይመጣል ከእንትና ጋር ትመጪ ምናምን ተባያለሽ ከዛ በኋላ እሺ እመጣለሁ ነው በቃ የነሱን ሙድ ላለማበላሸት እመጣለሁ እያልኩ እቆያለሁ የሆነ ማለት ስልክ ያስር የሲጮ መጨረሻ ላይ ለዘጋዎች እላለሁ እና የሆነ ጊዜ እንደዛ ያድርገኝ እኔ እንደዛ አልመሰለኝ ማለት ፖዚቲቭሊ ነው በቃ አይጨቅጭቁኝ አልመጣም የሚለውን እንዲድረዱት ነውና እናቴ በቃ ስልኳ ዝግ ሆኖማ የሆነ ነገር ሆና ነው ምናምን ነገር ብላ ተረብሻ አመት ባላይ መስለም ነበርና ከዛ በኋላ አልፎ አንቺ ያምሻል እንዴ ያም እየደወለ ምንድነው እና አልመጣም አትይም በትክክል ለምንድነው መጣለው ብለሽ ስልክሽ ነው እኔ ይሄ ነገር ይፈጠራል ብዬ አስቤ አላቅምና አኔ ታዲ ደክሞኝ እንዴት ነው እንደዛ መመጣው እሷ እንዴት አትረዳም እንዴት እናንተ አትረዱ ምን ታያት ማለት አትችሉ ምናም ብዬ በጣም እንተንላለውና ስቲል ታነሳዋለሽ በቃ በተዋል በደረሰ ቁጥር ብዙ ጊዜ ገበያ ላይ ስትሄጂ እንደ ጋዜጠኛ ሚዛናዊ የሆነ ነገር ለመስራት ብዙ ሰው ነው የምታናገሪው አይደለ አንዳንዱ የተጋነነ ዋጋ ይነግርሻል ለምሳሌ ዶሮ ያው 2000 ብር እየተሸጠ ምናምን የቱ ጋር ነው አሳየኝ ምናምን ብለሽ ስትሄጂ 800 ብር ምናምን ሊልሽ ይችላል ሻጩ ማለት ነው እና አንዳንዶች ደግሞ እንደዚህ ነው ወሻቱን ነው ምናምን ይልሻል ማለት የሆነ ኢንተርቪው ያረክሽ የሆነ ሰው ወሻቱን ነው እንደዚህ አይደለም እና ይረሱታል ላይክ እንደዛ አይነት ገጠመኞች በጣም ብዙ ናቸው ያሉትና አንዳንዱ ገፍትሮሽ ያልፋል የሰራሽ ምናምን በመሃል ያልፋል ብዙ አይነት ገጠመኞች አሉ። አው ለብዙ ሰው ቀላል ነው ለመገመት በያስባለው መስከረም ወር ላይ የተወለድን መስከረም ብለን ነው እንሰየመው ወይም ዝም የሚወጣልንና የተወለድኩት መስከረም 9 ነው አመተ ምህረት ይቆይል እጅግ በጣም ነው ወደው አዲስ አመት ሲመጣ ስምሽ መስከረም ስለሆነ እውነት ነው ተመልካቾቻችን እንግዲህ ባልደረቦቻችን የሚገኙት አውዳመትን በስራ ላይ ያሳለፉ ነውና በመጨረሻም ለወዳጅ ዘመድ እንዲሁም ደግሞ ለቤተሰብ እንኳን አደረሳችሁ ማለታቸው አልቀረም። ስራም ላይ ሆናችሁ በዓልን የምታሳልፉ በየቤታችሁም ሆናችሁ በዓልን የምታሳልፉ እንኳን አደረሳችሁ ለዘመን መለወጫ በዓል ማለት ፈልጋለሁ። ለመላው ዓለም የምትገኙ ኢትዮጵያውያን እንደዚሁም ደግሞ ከኢትዮጵያ ውጭ ለሚገኙ ሁሉም መልካም አዲስ አመት እንዲሆንላችሁ እመኛለሁ 2017 ያሰብነው ሁሉ የሚሳካበት ሀገራችን ሰላም የምትሆንበት በስፖርቱም አውንታዊ ሚና የምንጫወትበት ጊዜ እንዲሆን እመኛለሁ። ያው ለመላ ቤተሰቦቼ እንኳን አደረሳችሁ ማለት ፈልጋለሁ። ከዛ ውጪ እኔ በጣም ቱሪዝም ወዳለሁና 24 ሰዓት ቀን ሳይመርጡ ከአመት እስከ አመት የድሮን ሰዓት ጋር እየተጋፈጡ ፓርኮቻችን የሚጠብቁ ስካውቶች አሉና እነሱ ለኔ የህይወት ጀግኖች ናቸው። ያጋጣሚ በመላው ኢትዮጵያ ያላችሁ ክልላዊ ፓርኮችም ሊሆን ይችላል ናሽናል ፓርኮችም ላይ የምትሰሩ ስካውቶች በሙሉ እንኳን አደረሳችሁ። እኛ ከቤት ሰዎቻችን እናንተ በዱር ነው ተሳልፉትና ክብር ይገባችኋል እንኳን አደረሳችሁ ማለት ፈልጋለሁ። እንግዲህ ተመልካቾቻችን በዓልን በስራ ላይ ማሳለፍ ምን ይመስላል የሚለውን ከብዙ በጥቂቱ ከባልደረቦቻችን ጋር ቆይታ አድርገን አስመልክተናችኋል። እንግዲህ በዓልን ከቤተሰብ ጋር ሆነው ባያሳልፉም እዚሁ ተቋማችን ላይ ከባልደረቦቻችን ጋር ሰብሰብ ብለን እንደምናሳልፍ እዚሁ አሳይተውናል ማለት ነው። እኛም ለበዓል ያዘጋጀነው መሰናዶ ይህንን ነው የሚመስለው። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን ነው የምናመሰግነው። መልካም አዲስ አመት እንዲሆንላችሁ እንመኛለን።